የኢትዮጵያ ካርታ አለበት የሚባለው ይሄ ነው። የቀድሞዋ የኢትዮጵያ ካርታ ነው። ይህ ጸበል በአካባቢ ወንዝ የለም፣ ቤተ መቅደሱ ላይ ነው ያለ። አመቱን ሙሉ ቢቀዳ አያልቅም። አብ ወልድ መንፈስ ቅዱስ ይባላል። ይቺ መስኮት ናት። መስኮቷ የመስቀል ምሳሌ ናት። መስኮተ ብርሃን ትባላለች። በር ይባላል። ሚካኤል፣ ገብርኤል የእነሱ ምሳሌ ነው። ይሄ ሱራፌል፣ ኪሩቤል ሶስት ነገር ነው። አብ ወልድ መንፈስ ቅዱስ ማለ መስኮተ ብርሃን ነው። ቅድም ብየዋለሁ። አምስቱ መስኮተ ብርሃን ያልኳቸው በስተደቡብ በኩል በሴት መግቢያ ያሉት መስቀሎች መስኮቶች አራት ማዕዘን የሆኑት መስኮተ ብርሃን ይባላሉ። ይቺ ዝቅተኛዋ ደግሞ መስኮተ ብርሃን ናት። ሁለት ማዕዘን መስኮተ ብርሃን ነው። ይህ ሚካኤል ገብርኤል ነው የተሸራረፊን እንደዚህ ነበረ በጊዜ እና በዘመን ብዛት ያው ተሸራርፎ ነው። እቺ መስኮት ናት። መስኮተ ብርሃን ትባላለች። ከስልማ ነው እንጂ የመስቀል ምልክት አላት። እቺ ቀራኔዎ መስቀል ትባላለች። ይሄ በደቡብ ያለው የሴቶች መግቢያ በር ነው። ጻንቃ ይባላል። የእመቤታችን ስም ሀረገወይን አንቺ የተባለችው ሀረግ ናት። እነዚህ እቺ ሀረገወይን አንቺ በመስቀል ባላ በኢየሱስ ክርስቶስ ግማደ መስቀል የተሰየሙ ሀረገወይን የተባለ መስቀል ምሳሌ ነው። ይሄ ማገር ይባላል። ማገሩ ሶስት ነው፣ አብ ወልድ መንፈስ ቅዱስ ለና እነዚሁም ሱራፌል ኪሩቤል ናቸው። ይሄ አምድ ይባላል። ቁመቱ 6 ሜትር ነው። ከላይ ያለው መስኮት እነዚህ በምዕራብ ያሉት መስኮት ሶስት ናቸው። ያ ከላይ ያለው 50 ሴንቲሜትር ስፋት ነው። ያም ስሙ ማገር ይባላል። አራት ማዕዘን መስኮተ ብርሃን ይባላል። እነዚህ ሚካኤል ገብርኤል ይባላሉ። ምሳሌያቸው የሚካኤል የገብርኤል ምሳሌ ናቸው። ኒቆዲሞስ የዮሴፍ ምሳሌ ነው። አመድራት ይባላል። ደጃ የደቡብ ደጃ የምራን ደጃ ይሄ ሳንካ መዝጊያ ነው። ደጃ ሆኗል። ሜትሮ 6 ሜትር ነው ቁመቱ። ሶስት ናቸው መስኮተ ማገር ናቸው። አብ ወልድ መንፈስ ቅዱስ በአብ ወልድ መንፈስ ቅዱስ ተመስለው የተሰሩ ናቸው። ያለ ማገር ነው። 50 ሴንቲሜትር ይሆናል። መጫ ቦታ ትባላለች። ማስቀመጫ የከበሮ ቦታ ማስቀመጫ ዋሻ ወይም ስፍራ ትባላለች። ይቺ መስኮት ናት። በምዕራብ በኩል ያለችው መስኮት የመስቀል ምሳሌ ናት። ይሄ ሚካኤል፣ ይሄ ገብርኤል የሚካኤል ላይ ገብርኤል ምሳሌ ነው። ይሄ ደግሞ ሀረግ ሀረጉ በግማደ መስቀል በኢየሱስ ክርስቶስ ግማደ መስቀል የተሰራ ሀረገወይን አንቲ ማርያም ተብሎ ለእመቤታችንም ስም ተሰጥቶ ትልቅ ክብር የተገኘበት ሀረግ ያለው ሌሎች ለየት ያለ ሀረጉ ያማረ የሰመረ በጣም ጥሩ የተሰራ ነው። ከሌሎች ቤተክርስቲያን የተለየ
የኢትዮጵያ ካርታ አለበት የሚባለው ይሄ ነው። የቀድሞዋ የኢትዮጵያ ካርታ ወያ ተራራ ነው። ወደ ዘላለም ይጠጡት የማይለውጥ የተቀን የሚጠጡት የማይጠግብ እጹብ ጸበል ነው። የተቀን ሊቀሩት የማያልቅ እጹብ የሆነ አብሮ ከቤተ ክርስቲያኑ ጋር ቤተ ክርስቲያኑ ስገኛው የተገኘ በዚህም ጊዜ ይቀየራል የማይባል እጹብ ጸበል ነው። ያው ይህ ገዳም ጥንታዊና ታሪካዊ ገዳም ሲሆን ህንፃው የተመሰረተው ያው በ11ኛው ክፍለ ዘመን ነው። ያነጹት የሰሩት አፄ ላሊበላ ናቸው። ያው ይህ ቤተ ክርስቲያን ሲሰሩ ይህን አሁን ያያችሁትን ብቻ ሰርቶ ለመሄድ ሳይሆን አስበው የነበሩት ብዙ ቤተ መቅደሶችን ለመስራት አስበው ነው ጀምረውት የነበረው። እዚህ ላይ ሲሰሩ ቅድም እንደተባለው ፈተና ነው እና ጸራዬ ሰማያት መጥቶ በሰው ተመስሎ እናት ሞተ አባት ሞተ አላቸው። ይሙትበት እያሉ ስራቸውን አላቋረጡ። በኋላ ግን አስተማሪ ሞተ ሲላቸው የሚያንጹበትን መሳሪያ አዝነው ጣሉት። ሲጥሉት ያው ቅድም የታየው ጸበል ጥልቀቱ 40 ክንድ ስፋቱ 3 ሜትር ሆኖ ተበረገደና ምድሩ ጸበል ፈለቀ። ከሌሎች ጸበሎች ለየት የሚያደርገው ይህ ጸበል በአካባቢው ወንዝ የለም፣ ከቤተ መቅደሱ ላይ ነው ያለ። አመቱን ሙሉ ቢቀዳ አያልቅም። ከዚያን ጀምሮ ብዙ ጉያኖች ብዙ ምዕመናኖች እየተፈወሱበት ይገኛል። ጣዕሙ ቃናውን ተጠጥቶ አይጠገብም። ታሪክ ያለው ጸበል ከገዳሙ ያየሁት ታሪካዊ ነገር በጣም እጹብ ድንቅ የሚያስል ከድንጋይ እየተፈለፈለ አብያተ ክርስቲያን ያለበት ይህን ያየሁት የተመለከትኩበት አገባቢ ነው። እንግዲህ ትንሽ የመወጠጫ የመወረጃ እንትኖች ትንሽ የመጨናነቅ ነገር አለው እንጂ ሌላ ያየሁበት ነገር በጣም አስደሳች እና ማራኪ የሆነ ታሪካዊ ስፍራ መሆኑ የመጣሁት የሚቆጣካው ቦታ ሰምቼ ነው ያሰሙት። ያው በጓደኛ የአማካኝነት ነው። የተለያዩ ሰዎች ያው ሶሻል ሚዲያ ላይ ቢሆን ተጠቃሚዎች ስለሆነ በዚያ አግባብ ሶሻል ሚዲያ ላይ የምናትምበትን ፌስቡክ ላይ ያው ሌሎች ላላወቁ ሰዎች የምናሳወቅበት አግባብ ይፈጠራል። እንደገና በራሪ ጽሁፎችንም ከአሁን እየሰጡን ነው። እዚህ ገዳሙ አካባቢ ያሉ ወጣቶች እነሱን ነገሮችም ሂደን ለሌሎች አካባቢዎች የምናሰፋበት ያደረግ ይችላል። ገዳሙ እኛ በቃ ከውጭ ስታዩ በጣም የሚያጓጓ ነገር አለው። ደስ የሚል ነገር ከድንጋይ ነው የተቀረጸው እና ደስ የሚል ነገር አለው። አቀባበሉ በጣም ደስ ይላል። አንደኛ ወጣቶች እግር በማጠብ ነው የተቀበሉ፣ ስንገባ ገና ከበር ማለት ነው ከመንገድ and mm-hmm.